ተወልዶ ባያነሳ ጋሻ ሚኒሊክ ተወልዶ ባያነሳ ጋሻ ይሁን ነበር እንዳንጋወሻ አረበለው ዘራፍ አልካቺ ዘራፍ ይባል ነበር ያኔ ዋና ደረሳችሁ ላጋይቷል ደውራውራ አንገቱን ቆርጦ ሰጠው ላሞራ ባፉ ተናግሮ በጀሚሰራ አረበለው ገበየው ቢሞት ባልቻ ተታካ መርፋ ገላባጭ ብቻ ለብቻ እምቢ እያሉ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የሰራዊት ጌታ ቅዱስ እግዚአብሔር የኢትዮጵያ አምላክ የቅዱሳን አምላክ ሀገራችንንም የጠበክልን በጠላት አሳልፈ ያልሰጠህን የቅዱሳን አምላክ እግዚአብሔር ሆይ እናመሰግንሃለን። ወላዲት አምላክ እመብርሃን ቅድስተ ቅዱሳን ንጽሕተ ንጹሐን ኪዳነ ምሕረት ሆይ እናመሰግንሻለን። ቅዱስ ጊዮርጊስ የኢትዮጵያን ዳር ድንበር የምትጠብቅ ጠላት ሀገሪትነ ኢትዮጵያን ወሯታል። ሀገሪትነ ኢትዮጵያን ሊደፍር መጥቷል። አቤቱ ቅዱስ ጊዮርጊስ ሆይ የጠላትን ኃይል ሰብረ ከላይ በጦር ወቅተ ከስር በፈረስ ረግጠ ሀገሪትነ ኢትዮጵያን ነፃ ታወጣልን ዘንድ እንለምንሃለን። ታላቅና የተፈራ ግርማና ክብር በፊት የሆነ የሊቀ ሰማዕቱ ቅዱስ ጊዮርጊስ አምላክ ሆይ ቁጥሩና ብዛቱ ሊገመት በማይችል ሕዝብ መሃል አንተ በመረጥከው ሕዝብ መሃል ሾመህናልና ሕዝብህን የምናስተዳድርበትን ጥበቡን አድለን። ሕዝብህን በእውነት የምንመራበትን ጥበብ አድለን። እኛ ባሮችህን ከሌሎቹ ለይታ አትናቀን። ኃይላችን የደከመ ዘመናችን ያነሰ ሕግህንና ፍርድህን ለማወቅ አነስተኛ ነንና አቤቱ ልዑል እግዚአብሔር ሆይ የቅድስት ሀገር ኢትዮጵያ አምላክ ሆይ በአንተ ዘንድ የተወደደ ሥራ ይኖረን ዘንድ ሕዝብህን በእውነት የምንመራበትን ጥበቡን አድለን። እመብርሃን አዛኝቱ ወደ ልጅሽ አሳስቢልን። ሊቀ ሰማዕቱ ቅዱስ ጊዮርጊስ አደራህን ቅድስት ሀገርን አደራ። ተመስገን ተመስገን። ምነው ተከዙ? አይ እቴጌ የውጭ ጠላት ይሁን የውስጡ ጠላት ገርሞኝ ልቤም ማዝኖ ነው። አይደንግጡ አይዘኑ፣ ከስንዴ መሃል እንክርዳድ አይጠፋም። የሀገሩን ታሪክ የረሳ በነጭ የሚታለል ባንዳ አይጠፋም። አይደንግጡ። እስኪ ይሁና ፈራምለው ምን ብናደርግ ይሻላል እቴጌ? ፈራ እግዚአብሔር ጠፍቷል። ዋርካ ምን ያፈራል ዋንዛ ምን ያፈራል ብለው ሳይጠይቁ ቆርጠው ጣሉት እነጣም አያውቁ ሲባል አልሰሙ። የሀገሩ ፍቅር ያልገባው በነጭ ቢታለል የነጭ ባሪያ ቢሆን ምን ይገርማል? ዋናው ነገር የጠፋውን
በፍቅርና በጥበብ መመለስ ነው። ጥበብም ከእግዚአብሔር ነው፣ ኃይልም ቅዱስ ጊዮርጊስ ይሰጠናል። ጠላትም ሀገሬን አይወራትም። እኔ የምለው እቴጌ የእርሻውን ነገር እንዴት አደረጉ? የእርሻው ነገር ታርሷል። ዘሩም ደግሞ ዛሬ ይዘራል። ይሁን፣ መልካም። አዎ፣ ዘሩም ዛሬ ይዘራል። የዘሩት አይደለም የሚበቅለው? እውነት ነው። መጡልኝ። እመጥቻለሁ። ቅድም ያሉኝን አድርግ። እውነት ነው። ይጥሩልኝ እባክዎትን። መልካም። ህዝቤን ይጥሩልኝ። አይ ቅድስት ሀገሬ ኢትዮጵያዬ፣ ይህ ህዝብ ዛሬ በአንድነትና በፍቅር ካልተሳሰረ መቼ ሊተሳሰር ነው? አንድ ኢትዮጵያዊ ተልእኮውን ሳይፈጽም ከዚህ ምድር መሰናበት የለበትም። ዛሬ ዘሬን የምዘራበት ቀን ነው። እርሻውም ህዝቤ ነው። የሰማ ይስማ፣ ላልሰማም ያሰማ ተብሏል። እንዲህ ብሎ የቀረ እንደሆነ አዋጅ ንገር ብለሽ አስተላልፊ። ይሁን፣ ግድ የለም። እግዚአብሔር የመረጠው የወደደው መጥቷል። እርሻው ማለት እናንተ ናችሁ። ዘሩም ደግሞ ማንነት ነው። ማንነት ደግሞ የሀገር ፍቅር ነው። የሀገር ፍቅር ደግሞ ታሪክን ጠብቆ ማስተላለፍ ነው። የሀገር ፍቅር እኮ ከራስ በላይ እናት ሀገርን ማስቀደም ነው። የሀገር ፍቅር ማለት ስለ ቅድስት ሀገር ሌት ተቀን መጸለይ ነው። ጠብቅልን፣ አንድ አርግልን፣ አትተወን ብሎ ወደ እግዚአብሔር መንበርከክ ነው። እሱም በሰጠን ጸጋ ማገልገል ነው የሀገር ፍቅር ማለት። የሀገር ፍቅር ማለት እናት ሀገርን ስቃዋን መካፈል ነው። ትውልድ ሆይ ስቃዋን እንደ ስቃያችን አድርገን ስንካፈል ነው ኢትዮጵያዊ የምንባለው። ኢትዮጵያውያን በክብሩና በነፃነቱ ሲመጡበት ቀልድ አያውቅም። ህዝቤ ሆይ ኢትዮጵያዊ በነፃነቱና በክብሩ ሲመጡበት እንዳስ ነበር ቁጡን ተነሳ አስፈሪ ነው። ክተት ሰራዊት ምታ ነጋሪት ብለው እዘዙ እቴጌ። ታዲያሳ ዘራፍ ይባልላታል። ታዲያሳ እንዳንበሳ ነበር ቁጡ በሀገሩ ሲመጡ የእናት ሀገር ድምፅ የጠራን ፍቅሯ የሚናፍቀን ትንሣኤ ክብሯ ኢትዮጵያውያንን ትውልድ ዘሯ የጎልያድ ራስ ቁር የማይበግረን የድል ተምሳሌት ኢትዮጵያውያንን ዘራፍ አካኪ ዘራፍ አይ ቂሉ ባራቱ ንጉሠ ነገሥት ሚኒሊክም በቀፎ ውስጥ አስሬ አመጣላችኋለሁ ብሎ ለሕዝቡ ቃል ገብቶ ነበራል። አይ አንተ ቂል አላወቅህም፣ አልተረዳህም። አንተ ጠላት አጥፍቶ ሀገር አስፍቶ የሚያኖር እግዚአብሔር መሆኑን ዘዝግቶ ጥጋብ ልቡን ደፍኖት ሊወረን ቢመጣ ባይቀጡ ቅጣት ጠላት ተቀጣ። አሁን ባይቀጡ ቅጣት ያ ጠላት ተቀጣ።
በሃይማኖት ጥብዓት የተሞላ ወኔ ፍርሃት ተአብዮ የሌለበት ቅኔ አዎ ፍርሃት ተአብዮ የሌለበት ቅኔ በዚያ በአድዋ ላይ ተነገረ በአድዋ ተዘርፎ ባበረንም መንጋ ያጠላት ተነድፎ አዎ ኢትዮጵያውያን ባይቀጡ ቅጣት ያጠላት ተቀጣ ዘራፍ አካኪ ዘራፍ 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 እናት ኢትዮጵያ ባለሙሉ ጸጋ በሸረፍነቷ ጊዜ ማሰጋ ዘላለም ተመረቀ ዘራፍ ዘራፍ አለን ባለቀታ የኢትዮጵያ መከታ ታሪኳን ሰብስባ ያስቀመጥኳታ ዘራፍ ጠንቅቀው በተከለከለ እነሱ የመደረ ትኩራን ሊመግቡን መጡ ዘራፍ ደፋርና ገሳ ቁጡ እንደነብር አሳልፎ አይሰጥም የሀገሩ ክብር ዘራፍ ስለ ነፃነት ወይም ባበስላል አቋርጦ ወደ ላይ ያምንላታል ሶማሌን ጊዜ ይመዘግባታል ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ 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 አካኪ ዘራፍ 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 አካኪ ዘራፍ የሃና ትሬ የኢያቄም ወይራ የማትደነግጥ ከቶ ማትፈራ ያቁ ሀረገ ዳዊት ቀልድ የማታውቀው አይቱ ንግስት ዘራፍ ዘራፍ አካኪ ዘራፍ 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 ለንጉሱ ክብር ለእናቱ ጸጋ በመስቀሉ ኃይል የምንዋጋ ዘራፍ አካኪ ዘራፍ የምንፍቅና የአውሬው ሴራ የምንፍቅና የአህዛብ ሴራ በአውሬው ቀንበር የማንገራ ዘራፍ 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 ዘራፍ። ትውልድ ሆይ ህዝቤ ሆይ እስቲ ንገረን፣ ለምን ቅድስት ሀገር ኢትዮጵያ ተባለች? እናት ኢትዮጵያ ቅድስት የተባለችው ለምንድን ነው? እስቲ ወገን ተናገር። መልሱልን እስኪ። የሰማይ አምላክ የመረጣት ቅዱስ አዳምና ቅድስት ሔዋን የተፈጠሩባት ወልደ ድንግል ማርያም የተወለደባት የተጠመቀባት የተሰቀለባት ጽላተ ሙሴ በብርሃነ መስቀሉን ያኖረባት ሀገረ እግዚአብሔር እምነ ኢትዮጵያ ቅድስት ናት። ሀገረ እግዚአብሔር እምነ ኢትዮጵያ ቅድስት ናት። ሀገረ እግዚአብሔር እምነ ኢትዮጵያ ቅድስት ናት። የነጭ ባሪያ በአንድ ሆነ ትቀራለህ። እናት ሀገርን መካን ታደርጋለህ፣ ታስለቅሳለህ። ኢትዮጵያ የሰማይ ምስጢራትን የምድርን ጥበባትን ለዓለም ያበረከተች ይህን ታሪክ ጠብቀን እንኖር ዘንድ አደራ አለብን። ቅድስት ሀገር ኢትዮጵያ ናትና አደራ አለብን። አደራዋን ለመጠበቅ ቃል ኪዳን እንገባለን። ኢትዮጵያ ሀገሪትን እንወዳታለን። የልዳው ሰማዕት የድል ጦሩን መዝቶ በብርሃኑ ጸዳል ጠላትን አፍዝዶ በፈረሱ ኮቴ አሁን በፈረሱ ኮቴ ጠላትን አፍዞ እነሆ በአድዋ ግንባር ላይ ታየልን ገኖ በአድዋ ጦርነት ታየልን ገኖ ዘራፍ አካኪ ዘራፍ አካኪ ዘራፍ። ታላቅ ነበርን አሁንም ወደፊትም ታላቅ ነን፣ ኢትዮጵያዊ ነን። አድዋ እግዚአብሔርን ተስፋ ያደረጉ የታላቅ ሕዝብ ድል ነው። የታላቅ ሕዝብ ድል ነው። የታላቅ ሕዝብ ድል ነው። አድዋ የታላቋ ቅድስት ቤተ ክርስቲያን ድል ነው። የአድዋ ድል የቅዱስ ጊዮርጊስ ኃያልነት የተገለጠ ነው።
ጠንቋይ የመተት ሰው አጋንን ቀላቢ የሰው ድል ቀሚ ቡዳና ሰላቢ የአባ ካባ ለብሶ ቅጥሯን ተደፋፍሮ በገዛ ፈቃዱ የሞት ጽዋን ሰክሮ ቅጠል በመቀንጠስ ስር መማሰን መርጦ ነፍሱን አሳልፎ ስጋውን አብልጦ ነፍሱን ለአውሬ ሰጥቶ ስጋውን አብልጦ ቅድስት ሥላሴን ክዶ እያስከዳ እያየው ትውልዱን ገሃነም ሲነዳ ስለ ቤተ ክርስቲያን ስለ አውደ ምሕረት እንዴት ዝም እላለሁ ወገን? እንዴት ዝም ልበል? ዝም አልልም። እኔም እዋጋለሁ፣ እኔም እፎክራለሁ። እኔም ትውልድ ነኝ። እግዚአብሔር ይመስገን። አሁን ዘሩ ተዘርቷል። ከዚህ በኋላ ሀገሪቱን ኢትዮጵያ ታፍራና ተከብራ በልጆቿ ትኖራለች። ኢትዮጵያን አሳልፎ የማይሰጣት የተሰቀለው መድኃኔ ዓለም አለልን። ቅዱስ ጊዮርጊስን ያሰልፍልናል። የቅዱሳን ቃል ኪዳን ከፊትም ይጠብቀናል። ሀገሪቱን ኢትዮጵያን ማን ነው ደፍሮ ሊነካት የሚያስበው? ማን ነው ኢትዮጵያን ማን ነው ታሪኳን ሊበርዝ የሚያስበው? በእኔ ዘመን በእኔ ታሪክ ሀገሪቱን ኢትዮጵያ ትውልዱ ተከብሮ ሃይማኖት ታሪኩ ሳይበረዝ ለትውልድ እስከ ዘላለም እንዲተላለፍ ጀግኖች አባቶቻችን ድሮም አጥንታቸውን ከስክሰው ደማቸውን አፈሰው በጋራ በሸንተረሩ ኢትዮጵያን ጠብቀዋል። ሀገሪቱን ኢትዮጵያ እንዳትደፈር ሀገሪቱን ኢትዮጵያ ብለው እስከ ሞት ድረስ ተሰውተዋል። ኢትዮጵያ ታላቅ ነበር፣ ታላቅም እንሆናለን። ዘራፍ አካኪ ዘራፍ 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 አካኪ ዘራፍ ዘራፍ ያለው ዘራፍ ዘራፍ ለሀገሬ ዘራፍ ለኢትዮጵያ ዘራፍ ዘራፍ ደካማ ስንሆን ብርቱ በጌታ በጠጠር ጉልበት የምንረታ ዘራፍ በል ዘራፍ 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 አካኪ ዘራፍ ዘራፍ አካኪ ዘራፍ ዘራፍ አሁን ማቀርብላችሁ ግጥም የግጥሜ ርዕስ አምላከ ጊዮርጊስ። በሀገር ጥበብ ልብስ አምሬ ተውቤ በመነን ደምቄ ኩታዬን ደርቤ ሰማያዊ ህብር መቀነት ታጥቄ የሴትነት ክብር በህይወት ሰንቄ ደፋ ቀና ላለው ዘወትር ለድካም ትውልድ ሊቀማ ጠላቴ ቢያስካካም እኔ የመብርሃን ባሪያ የጣይቱ ፍሬ እንዴት ዝም እላለሁ ስትነካ ሀገሬ? ፍጹም ዝም አልልም እኔም እዋጋለሁ አምላከ ጊዮርጊስ ነአ ነአ እላለሁ አምላከ ጊዮርጊስ ነአ ነአ እላለሁ። ኧረ እርስዎ ፎክሩ እንጂ ሸልሉ ማለት ሸልሉ። የድል ቀን የድል ብስራት በል እስኪ በለው ኧረ በለው ኧረ በለው ኧረ በለው ኧረ በለው በለው በለኝና ዘልቄል በለው በለኝና ሰማኝ አንተዋ ዘልቄል በለው ለታም ወገን የለኝ የማን
ናጋይቷል አጋይቷል ደውራውራ አጋይቷል ደውራውራ አንግቶ ሰጠው ላሞራ ተናጎ በጀሚ ሰይ እናንተ በለው ነረመገን ነረመገን ኧረ በለውን ኧረ በለው ኧረ በለው ኧረ በለው ኧረ በለው ማካኪ ዘራፍ ማካኪ ዘራፍ ነውና ጉልበት እያነከሰ ይውጣ ቀበቱ ማካኪ ዘራፍ ዳበላታ ዱብ ያለው ውስጥ እንደ በረዶ ዳበላታ ዱብ ያለው እንደ በረዶ ነው እንደ በረዶ ነቱ በረሃ ለምዶ ነውና ጉልበቱን ከሰ ይውጣ ቀበቱን ናጋይቷል ደውራውራ አንገቱን ቆርጦ ሰጠው ላሞራ ተናግሮ በእጅ የሚሰራ ዘራፍ የምኒልክ ልጅ ዘራፍ የቴዎድሮስ ልጅ ዘራፍ የታላላቆቹ ዘራፍ የአዳም የሔዋን የአቤል ዘራፍ የአቤት አዘረኝ የላሊበላ የጀግኖቹ ዘር ሞት አልፈራም እንዴ ጥላት ይመጣ ሀገር ልወር እለዋለሁ ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ ከሰሜኑ ጫፍ እስከ ምዕራቡ ከሰሜኑ ጫፍ እስከ ምዕራቡ እውነት ነው ከምስራቁ ጫፍ እስከ ደቡቡ በኢትዮጵያ ጉዳይ የኢትዮጵያ ሕዝብ አንድ ነው ልብ ዘራፍ አካኪ ዘራፍ ጀግኖቹ ዘር የጀግኖቹ ልጅ ዘራፍ አካኪ ዘራፍ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የግጥሜ ርዕስ ለአድዋ ድል ህዝቦች። የኢትዮጵያው ንጉሥ የአፄ ምኒልክ ለሀገር ተቆርቋሪ የሚታዘዝ ለአምላክ በጸናው ትእዛዙ ህዝቦቹን ሰብስቦ ለሀገሪቱ ክብር ተጨንቆ ተጠቦ የጠላትን ሴራ ደምስሶ የጣለ ያን አፄ ምኒልክ ዛሬ ወዴት አለ? የአድዋ ድል ህዝቦች ዛሬ ወዴት አለ? የሀገሩን ክብር በአምላኩ ኃይል ያላስደፈረ የህዝቦቹን ክብር በድንግል ማርያም ያስከበረ ነፃነትን ለሀገሩ በጥሩ ግብሩ ያስተማረ አፄ ምኒልክ በዛሬው ዕለት ተዘከረ። የአድዋ ድል ህዝብ በዛሬው ዕለት ተዘከረ። እንዲሁም ደግሞ በወጣቱ ልብ የተዳፈነው እሳቱ ተቀጣጠለ በፉከራዋ በሽለላዋ በእቴጌዋ በጣይቱ። በወጣቱ ልብ በነደደው በእሳት በነበልባሉ የጠላት ኃይሎች በአንድነት በያሉበት ተቃጠሉ። ቅዱስ ጊዮርጊስ በቃል ኪዳኑ እርሱ ቀድሞ የጠላትን ኃይል በታተነው አዋረደው ፈጽሞ። የአድዋን ድል በህዝቦቹ ዘካሪ አጥፊውን ሁሉ በእነርሱ ታሪክ መካሪ እንዲፈጠር መልካም ትውልድ ዘመንን ተሻጋሪ የድል አርማን ይዞ ለመጪው ትውልድ አብሳሪ እናት ኢትዮጵያ የወላድ መካን እንዳትሆን እናቅልልላት መከራዋን በመካፈል የልቧን ሐዘን እንዳያዋርዳት ከነ ህዝቧ ክፉ አውሬ ከልዕልና ክፉ መርዙን ሊዘራ ነው በቀድሞ ክብሯ እንዳትጸና። ወጣት ንቃ አትተኛ ከሞት ወጥመድ እንድታመልጥ የሞት ሰራዊት ከፊትህ ደርሷል አንተን ሊይዝ ውስጥ ለውስጥ። ሞት የማይፈራ ህዝበ ኢትዮጵያ እንደ ንብ መንጋ ተናዳፊ ሁሉም ወጥቷል እንዲያስከብር ንግስቲቷን የመንጋዋን ኃላፊ። ምድረ ኢትዮጵያ የጀግኖች ቦታ እርሷን ትክበር የኛ ክብር እሷን ተስበክ ለሁሉም ሀገር የእርሷን ክብር እኛም እንስበክ ለሁሉም ሀገር።
ዘኢትዮጵያ